የመጀመሪያው ቅዱስ ያሬድን በመጀመሪያ መገንዘብ ስለሚያስፈልገን ወደ ዲዛይኑ ከመግባታችን በፊት እሱን ማወቅ ነው የመጀመሪያው ያሉት። በጣም በጣም የተደሰትኩበት ሐሳብ ነው። በስነ ጥበብ ትርጓሜ ውስጥ ኪነ ህንፃ ወይም ግብረ ህንፃ አንዱ ትልቅ የፋይን አርትስ የጥበብ መስክ ነው። እንደውም ስፓሻል አርት ተብለው ከሚጠሩት የስነ ጥበብ ክወናዎች ውስጥ አንዱ እሱ ነው። ከተከወነ በኋላ ማስተካከል አይቻልም። ከሌላው ከፐርፎርማንስ አርት የሚለየው በዚህ ነው። ፐርፎርሚንግ አርት ድጋሚ ሲሰራ መስተካከል ይችላል። በተለያዩ ጊዜያት በድግግሞች ስራ ማስተካከል ይቻላል። ይሄ ግን ከሰውየው ሀሳብ ከወጣና አካል ካገኘ በኋላ እንደዛው እንደተሳሳተ ይቀጥላል እንጂ የማረም እድሉ ልክ አይመጣም። ስለዚህ ጥንቃቄው መጀመር ያለበት በዲዛይን ጊዜ ነው ማለት ነው። ለዚህ ነው አርክቴክቸር ከኢንጂነሪንግ በጣም በተሻለ ቀድሞ እይታውን ማምጣት ስላለበት ቀድማችሁ ያሰባችሁበት ነገር በጣም ትክክል ነው ለማለት ነው። ስለ ቅዱስ ያሬድ የተለያዩ ሀሳቦችን ከወሰዳችሁ በኋላ ያንን ሪፕሬዘንት የሚያደርገውን ህንፃ ለመስራት ብዙ ሀሳብ ታገኛላችሁ። ብዙ የክሬቲቪቲ ሪዝን የሚሆኑ ሀሳቦችን ማግኘት ይቻላል። በዛ ነው ወደ ፈጠራው መሄድ የሚቻለው። እንደ እውነቱ ከሆነ ከዛሬው እንዳልጀምረው እንጂ የኢትዮጵያን የግብረ ህንፃ እይታ የቀየረው ራሱ ቅዱስ ያሬድ ነው። በፊት ከነበረው የቤተ መቅደስ አሰራር ጋር ከሱ መምጣት በፊት የነበረውን የቤተ ክርስቲያን አሰራር እና ከሱ በኋላ ብታዩት ይለያል። በማህሌቱ መምጣት ምክንያት የግብረ ህንፃው ፎርም ሲቀየር ታዩታላችሁ። እሱ ራሱ መጀመሪያ የግብረ ህንፃዋም ለውጥ ፈጣሪ ነው። በተለያየ አይነት መልኩ ነው እንጂ ያንን ቅኔ ማህሌት የሚባለውን ሰፊውን ድባብ የሚሰራውን መልክ የፈጠረው ያ ዜማ መፈጠሩ ነው። የዜማው መምጣት ግብረ ህንፃዋን የቤተ ክርስቲያኗን ቀይሮታል። እሱን ራሱን ደግሞ የዜማም የዚህ ሁሉ ጥበብ የሰማይን ቋንቋ ወደ ምድር ያናገረ ነው። እንደምታውቁት የመላእክትን ቋንቋ ወደ ምድር አናግሯል ነው። በሁለቱ ኮስሚክ ኦርደሮች መካከል የቆመ ትልቅ አምድ ማለት ነው ቅዱስ ያሬድ። በሰማያዊው ኮስሚክ ኦርደር እና በምድራዊው ኮስሚክ ኦርደር መካከል የቆመ ትልቅ አምድ ነው። ይሄንን ምልክት ህንፃ ማድረግ ማለት ነው። አይዲያው በጣም ረቀቅ ይላል። ሀሳብ መቋሚያው ሊሆን ይችላል ትልቁ ተምሳሌት የሚሆናችሁ። ከራሱ ከዜማ መሳሪያዎቹ ሊሆን ይችላል ሀሳቡን የምትወስዱት። ከከበሮ፣ ከጸናጽሉ፣ ከመቋሚያው የግብረ ህንፃው ሀሳብ ይገኛል። በደንብ ማየት ነው። እነሱ እንዲህ እኔ በጣም የሚዘም ምህዋሩን የሚዞር አንድ ዘንግ ይታየኛል። አሁን እሱን የከበበ አንድ ዘንግ ዲዞሮ ባይ ኪነ ህንፃው ላይ በቃ ከሌሎች የግብረ ህንፃ ሀሳቦቻችን ለየት ያለ ግንባታ ሊገነባ እንችላለን ብዬ አስባለሁ። እና አንዱ ለፈጠራ መቼም ትንሽዬ ጭረት ነች የምትበቃው። ሀሳቡ በተለያየ አይነት መልኩ ይወራና ሰውየው በአንዲት ምልክት አሳጥሮ ቁጭ ያረጋታል። ያቺ ምልክት ያን ሁሉ ሀሳብ ተሰበስበዋለች። ኪነ ህንፃ የዚህ አይነት የቪዥዋል አርት ትልቅ ሀብት ያለው ጥበብ ስለሚመስለኝ ከሊቃውንቱ ጋር መጀመሪያ ብዙውን ሀሳብ መውሰድ ቅዱስ ያሬድን መገንዘብ ያላችሁት የመጀመሪያው ስቴፕ በጣም ትክክል ነው። እሱ የተሳካ ከሆነ የፈጠራዎቹ ሰዎች ደግሞ ክሬቲቭ የሆኑ የተለያዩ እንደውም ለመምረጥ እስኪያዳግተን ድረስ ብዙ ሀሳቦቻቸውን ዲዛይን አድርገው የሚያመጡ ይመስለኛል። ያንን እውን የሚያደርገውን ስራ ደግሞ እንግዲህ ኢንጂነሪንግ ይቀጥለዋል ማለት ነው። ያ ሲሆን ነው ትክክል የሚሆነው። ብዙ ጊዜ እኛ ሀገር ያልተሳኩልን ነገሮች ስላሉ ነው ግን ኪነ ህንፃን ጀምረን እኛ ወደኋላ እየቀረን ነው የመጣ ነው። የስሪ ዲሜንሽናል አርት የተሳካልን አይመስለኝም። አሁን ወደ ስካልፕቸር ብንሄድ በፍጹም አልሆነልንም ማለት ይችላል። በጣም ያልሆነ ፎርም ነው እየሰራን ያለ ነው። እስካሁን የምናደንቃቸው ስካልፕቸሮች ፈረንጆቹ የሰሯቸው ናቸው። አቡነ ጴጥሮስ ብንል፣ የዳግማዊ ምኒልክ የፈረስ እዛ የምናየው ሀውልት ብንል እና ሌሎቹ የቆሙትን ስታቹዌትስ በሙሉ የተሰሩት በፈረንጆቹ የተሰሩት ናቸው ልክ የሆኑት እንጂ ከዛ ወዲህ በኢትዮጵያውያን የተሞከሩት ልክ አልመጡልንም። ምናልባት እንግዲህ ቱ ዲሜንሽናል አርት ላይ ቤተክርስቲያኗ ብዙ ስለሰራችበት በሱ ይሆናል የተሳካልን ብዬ አስባለሁ። ይህም ደግሞ አንድ የእይታ አድማሳችንን መቀየር ያለብን ስለሆነ ወይም በኪነ ጥበብ ሰውነት ስለሚያጠቃኝ እነዚህን ሀሳቦች ብንነጋገር የእኔ ሚዲየም ድምፅ ቢሆንም እናንተ
ምስል ተርጉማችሁ በቀለም በህብር በመስመር ተርጉማችሁ ታዳምጡኛላችሁ ይሄ ነው ግን በጣም ትልቅ ነው እንደዚህ አይነት ፕሮፌሽናል ምሪት ነው የሚያስፈልገው በእያንዳንዱ ስራ ላይ ሁሉ ጊዜ ከመንግስት ሰዎች ጋር ምንጣለው በዚህ አዳዲስ ኢትዮጵያን የሚወክሉ ህንፃዎች ግንባታዎች እንገነባለን ይላሉ ከዛ በኋላ አንድ የሆነ ሰውዬ ከሆነ ቦታ ላይ ኮፒ ያደረገው ዲዛይን ይላላል ይሄ አይሆንም ለዚህ ላላችሁ ታሳብ ይሄ አይሆንም ሲባል ደግሞ ያቆርፋሉ ምክንያቱም ሌላም ነፖቲክ የሆነ ሪሌሽንሺፕ ተፈጥሮበት ይሆናል የመጣው ያ ጉዳይ እና በዛ ደግሞ እንቸገራለን እና ይሄን የቤተክርስቲያን ስራ ነው እንደገና ደግሞ ኪነንጻ ታሪክ ነው ቀድም እንዳልኳችሁ በላፒስ የማይጠፋ ነገር ስለሆነ እድሜ ልክ ደግሞ መታወሻ ነው ዛሬ ምናነሳቸው ኪነንጻዎች በጊዜያቸው እንዲሆኑ ነው የተሳሉት እና የዘመን መንፈስ እንደያዘ ፔሪዲክ አርት ሆኖ ያልፋል የፔሪድ መተንተኛ ሆኖ ያስተሳሰብ መተንተኛ ሆኖ ያልፋል እና የዘመናችን ውብ ነገር ቅዱስ ያሬድ ላይ አትመን ለማሳየት እንደሚችል እድሉን የምትፈጥሩ ምን ይመስለኛል ስለተጋበዝኩ ይህን ሀሳብ እንድሰጥ እድሉ ስለተሰጠኝ በጣም አመሰግናለሁ።